ጤና ይስጥልኝ እንዴት ናችሁ ፍሬ ህይወት ነኝ ከፍሬ ህይወት ኪችን ሂጄ የመጣሁት የዳክዬ አሰራር ነው ዳክዬ በኦቨን ውስጥ ሮስት ነው ማረገው ፍሮዝን የሆነ ዳክዬ ነበር የገዛሁት ውጭ ካቆየሁት ከበረዶ ካንድ ቀን በኋላ በደንብ ጥብ አድርጌ የግራና ጥንት ቆርጨዋለሁ ምክንያቱም በካስት አይረን ስለሆነ የምሰራው በዛ ልክ እንድትሆንልኝ ብዬ ነው ፔፐር ታውል አድርቄ በኬክ መጋገሪያ ወረቀት ላይ አድርጌ ፍሪጅ ውስጥ ከተትኳት 24 ሰዓት በቂ ነው ቆዳዋ በደንብ ድርቅ ብሎ ቆዳዋ በጣም እንዲጣፍጥ ነው የሚረዳን ተፈጥሮ እንግዲህ ቅባት አላት ከፍሪጅ ውስጥ ካወጣሁ 30 ደቂቃ ይሆናታል አዘጋጅቻለሁ አንድ ተኩል የሻይ ማንኪያ ደግሞ በርበሬ ጨው አዘጋጅቻለሁ ኦኬ ማሩን እንግዲህ በርበሬው ላይ አርጋለሁ በደንብ አድርጌ ደግሞ አዋህደዋለሁ ሌላ ቅመም አልጠቀምም በርበሬ ያው የኛ በርበሬ የሀበሻ በርበሬ ብዙ አይነት ቅመሞች ስላሉት ኦሬዲ ያ በጣም በቂ ነው በጣም በጣም ቆንጆ ፍሌቨር እንደሚሰጠው በጣም እርግጠኛ ነኝ ጨው አለኝ እዚህ ጋር ሄሚሊያን ፒንክ ሳልት አለኝ እሱን እነሰንሳለሁ መጀመሪያ የዋሃድሁትን ማሩንና በርበሬውን እና ሌላው ደግሞ ያደረኩት ቆዳው ያንገቱ በጣም ትልቅ ነው ግማሹን ቆርጫዋል እንደዚህ እቀባታለሁ ፋቷን ለማውጣት ደሞ እንዲረዳ በቢላ ርጌ ከግሯ ስር ወጋ ወጋ አረጋለሁ ስጋዋን ከነካው ሊደርቅ ይችላል ስለዚህ ስጋዋን ሳይነካ ነው እንደዚህ በሳ በሳ ማረጋው እዚህ ካስት አይረን ፓኑ ላይ አደርጋታለሁ ኦቨን ውስጥ አሁን ከታታለሁ ሎው ቴምፕሬቸር ነው መጀመሪያ ማረገው 350 ዲግሪ አረጋለሁ መጀመሪያ ላይ ለ30 ደቂቃ ቆየዋለሁ ከ30 ደቂቃ በኋላ ደግሞ ተመልሼ እመጣለሁ የመጀመሪያውን 30 ደቂቃ ቆይቷል ፋቱን አውጥቶታል የተወሰነ ፋት ወጥቷል አሁን እዚህ ሳህን ላይ አጠራቅመዋለሁ የመጀመሪያው ፋት ይወጣው እቺን ምታክልናት በሁለተኛው ደግሞ ሞር ከዚህ የበለጠ ፋት ይወጣል መልሼ ደግሞ ማሩንና በርበሬውን እንደገና ቀባዋለሁ ለሁለተኛው ዙር ኦቨን ውስጥ ስከታት አሁን ቴምፕሬቸሩን ከፍ አድርጌዋለሁ 350 ነበር መጀመሪያ አሁን ደግሞ 400 ዲግሪ ፋራንሃይት አድርጌ ኦቨን ውስጥ ልከታት ነው ያው ይሄው ከለሩ ራሱ በጣም የሚያምር ሆኗል ፋቱን እንደገና አሁን ማውጣት አለብኝ ዳክ ፋት በጣም ተፈላጊ ነው እና ገበያ ላይም በጣም ውድ ነው በቀላሉ መንገድ እንደዚህ ፋቷን ማጠራቀም እንችላለን አጠለዋለሁ እንደዚህ
አሁን እንግዲህ ለ15 ደቂቃ መልሼ ከታታለሁ። በአጠቃላይ 1 ሰዓት ከ15 ደቂቃ ነው የሚፈጀው ማለት ነው። በጣም ቆንጆ ሆኗል። በጣም ልዩ ሆኗል። መቼስ የሀበሻ በርበሬን የሚያክል የለም። ሽታው ራሱ ከለሩ እንደዚህ ሆኖ እንግዲህ 45 ደቂቃ እንደዚህ በአልሙኒየም ፎይል ሸፍነውና በደንብ እንዲያርፍ አረጋዋለሁ። አሁን ብቆራረጠው ውስጡ ያለው ውሃ ፍስስ ይልና ስጋው ሞይስቸሩን ያጣል ማለት ነው። ይሄው እንደዚህ እንደምታዩት እንፋሎቷ በጣም እየወጣ ነው። ቆንጆ ሆናለች። በደንብ እንደዚህ በሁሉም ሳይድ እንደዚህ ሸፋፍኛ አቆየዋለሁ። የዳክፋት አግንቻለሁ። ይሄንን የሚያክል አግንቻለሁ። የዳክፋት እንግዲህ ስንገዛው ከገበያ ላይ በጣም ውድ ነው እና እንደዚህ ዳክዬ በመንሰራ ሰዓት ፋቱን እንደዚህ አጠራቅመን ልንጠቀመው እንችላለን ማለት ነው። የዳይኖሰር ኬል አዘጋጅቻለሁ። ካሮቶቹ ቆዳቸውን አላጥኳቸው። በጣም ቆንጆ ካሮቶች ናቸው። ከናቹራል ግሮሰሪ ነው የገዛሁት። ኒውትሪሽናቸውን ላለማጣት አልጠውም ማለት ነው። በአትክልት ማጠቢያ በብሩሽ አጥቤዋለሁ። ቅጠሉን ብቻ እንደዚህ እየሸመጠጥኩኝ ያወጣዋለሁ። ኬል እንግዲህ ይመራል፣ ያው ሳይበስል ሲበላ። ስለዚህ እንዳይመሩ አድርጌ ነው የምሰራው። እንደዚህ በቁመት በቁመታቸው አረግና እዚህ ጋር ይከተዋለሁ። ነጭ ሽንኩርት አንድ ፍሬ ብቻ ነው ያረኩት። ፒንክ ሳልት አንድ ላይ አቀላቅዬ ነው እዚህ ጋር ያስቀመጥኩት። ኤክስትራ ቨርጅን ኦሊቭ ኦይል ነው ያረኩበት። ወፋፍራሞቹን ፓርቶች እያንዳንዱን ቅጠል ነው እያሸሁት ያለሁት በደንብ እንዲዳረስ። ሌላው የምሰራው ቬጂ ደግሞ ካሮቱ ነው። ሰነጥቀዋለሁ እንደዚህ ለሁለት። መጥበሻ የምሰራው በካስት አይረኗ ነው። ዳክየዋ በበሰለችበት የገበታ ቅቤ ትንሽ ጨውና ቁንዶ በርበሬ ትንሽ ከስር እንግዲህ ግሬቪው አለ የተርኪው የበሰለበት። የገበታ ቅቤም ትንሽ ጨምሬበታለሁ። ጨውና ቁንዶ በርበሬ ሳህኑ ላይ ነው የማወጣው። በጣም ቆንጆ ነው የሆነው። ከነ ትከሻዋ ይሄ ነው እንግዲህ የቀረው። የተለያየ ነገር መስራት እችላለሁ ቁርስ ላይ። ይሄንን ይመስላል። በጣም አሪፍ ሆኖ ደርሷል። ካሮቱን እንግዲህ እዚህ መሀል ላይ አድርጌዋለሁ። ሳላድ አለ እዚህ ጋር ደግሞ
መጀመሪያ ላይ 30 ደቂቃ ነው ያበሰልኩት። ከዛ በኋላ ዳክዮዋን አነሳሁትና ፋቱን ለብቻው አደረኩኝና እንደገና ዳክዮዋን መልሼ መጥበሻው ላይ አርጌ ካስታይረኑ ላይ አርጌ ኦቭን ውስጥ ከተትኩት እና ቴምፕሬቸሩን ጨመርኩት። 400 ዲግሪ ፋራናይት አርጌ ደግሞ እንደገና ለ45 ደቂቃ ላይክ 30 ደቂቃ ሲሞላው እንደገና አውጥቼ ፋቱን አወጣሁና ከዛ 15 ደቂቃ መልሼ ከተትኩት። እንግዲህ በጠቅላላ 1 ሰዓት ከ15 ደቂቃ ነው ነው የፈጀብኝ። እዚህ ሳህን ላይ አርጌ ባሳያችሁ ይሻላል። ያ በስማም ግሪንነቱ ራሱ እንዴት ደስ ይላል። ኬሉ ራሱ በጣም ነው ደስ የሚለው። ኬሉን ብቻ መጀመሪያ ልቅመሰው። በጣም ቆንጅዬ ማሩ ከላይ የተቀባው ማር ከካሮቱም በጣም ነው የምትጣፍጠው። በጣም ወድጀዋለሁ። ለዛሬ እንግዲህ ያዘጋጀሁት ይሄ ነበረ። ስለተከታተላችሁኝ በጣም በጣም አመሰግናለሁ። አዲሶች ካላችሁ ፍሬ ህይወት ባላለው ሰብስክራይብ በማድረግ ቤተሰብ ይሁኑ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ነባሮችም ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ ቻናሌን ሰፖርት ለምታደርጉልኝ በሙሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑ። በሰላም ያገናኘን።